ስለ ሞት ነው ምንማራው። ኢየሱስ ጌታ ነው። ዶክትሪን ኦፍ ዴዝ ነው ምንማራው። ኢየሱስ ክርስቶስ ጌታ ነው። ይሄንን ነገር ፓስተር ለምንድን ነው መታስተምረን ስትሉኝ፣ ያው ታውቃላችሁ ከቶ አይቀርም ሞት ምንም ቢታክቱ ምንም ቢከተቱ ይላል ባለበገ ነው አይደል? በኦርቶዶክስ ቤተክርስቲያን ይያልን አስተውሳችሁ። የማይቀር ግን የማለምደው ነገር ጎረቤት ነው ግን አናቀውም። ደሞ ቶሎ ምንረሳው ነው አይታችኋል። ቀብረን ስንሄድ ወዲያው እናዝናለን። ጌታ ሆይ እኔም ድፍት እንዳለል ብለን እንጸልያለን። ስንሄድ ግን ረስተናል። ምን እንደሚያስረሳን እግዚአብሔር ደሞ የሰጠን ግሬስ ነው ብዬ ነው ማስበው ባይዘው። እና እግዚአብሔር ይሄን ግሬስ ባይሰጠን ሞትን በየቀኑ እያሰብን ብንኖር ጠቅላላ 25 ኪሎ ነን። እየመጣ ነው እየሄደ ነው የምንባለው ጠቅላላ ከስተን ማለት ነው። ግን እግዚአብሔር ቸርነቱ ይገርማል። እንደምንሞት እንኳን እያወቅን መርሳት የሚባል ጉልበት እዚህ ውስጥ አስቀመጠልን። የምንረሳው ደሞ መሞታችንን ብቻ አይደለም እኮ የሞተንም ሰው እንረሳለን። በቃ የሚያጽናና የሚያስረሳ ነገር እግዚአብሔር እዚህ ውስጥ አርጎልናል እንጂ ያንን ነገር ሁሉ ጊዜ ምናስብነው መኖርም አንችልም፣ ተስፋን ቆርጣለን። ስለ ሞት ስናስብ ኤላጌስ የሚባል ሰው ሲያስተምር ምን አለ? ይሄ ሞት የተባለው ነገር እግዚአብሔር ሲፈጥረን ጀምሮ አብሮ የፈጠረን ነገር ነው ይላል። አብሮ ነው ኖርማሊ ሰው በስባሽና ሟች እንዲሆን ተደርጎ የተሰራ ነው ይላል ሰውየው ማለት ነው። እና እግዚአብሔር ከዓለምም ሳይፈጠር ሲፈጥረንም እንድንሞት አድርጎ ነው የሰራን የሚለውን ትምህርት ብዙ ሰው ይተቀበለው ያስቡታል። ይሄ አስተሳሰብ አይ ዶንት ኖ አሁንም ሰዎች ውስጥ ሊኖር ይችላል። ግን እግዚአብሔር እንደምንሞት በቅድመ ዕውቀቱ ያውቃል እንጂ እንድንሞት አድርጎ አልሰራንም። ግልጽ ነው አይደለም ወይ? አዎ። ጭጭ ያስብላል በእርግጥ። ግን እንደምንም ተቋቁማችሁ ድምጻችሁን አሰሙ። ኢየሱስ ጌታ ነው። አሜን ነው። እና እንድንሞት በቃ እንድንፈርስ እንድንበሰብስ አድርጎ አይደለም እግዚአብሔር የሰራን። ዘላለማዊነትን በህይወት መኖርን ከሱ ጋር ፌሎሺፕ ኖሮን በደስታ እግዚአብሔር ገነት ውስጥ እንድንኖር ነበር የእግዚአብሔር ሐሳብ። ነገር ግን ሰው ትእዛዝን በመተላለፉ ምክንያት ባጭሩ ሞት በኃጢአት ምክንያት ወደ ዓለም ገባ። የኃጢአት ውጤትና ቅጣት ሆኖ ነው ወደ ምድር የገባው። ምን አልኩኝ? ውጤትና ቅጣት ነው እንጂ ዝም ብሎ ከመሬት ተነስቶ የመጣ አይደለም። ሞትንም እግዚአብሔር ፈጥሮታል ብዬ አላምንም። ምክንያቱም አንዳንድ ጊዜ አሁን ጨለማን ፈጠረ የሚል አላነበ መጽሐፍ ቅዱስ ውስጥ ነበረ ነው የሚለው። እና እኔ የት እንደነበረም አላቅም፣ ማን ያምጠው አላቅም። ግን ጨለማ በጥልቁ ላይ ሰፎ ነበረ ነው እንጂ የሚለው ፈጠረው አይልም። ስለዚህ ኦልሬዲ ነበረ። የነበረውን ለማጥፋት ግን ብርሃን ሰጠ። ልክ እንደዚህ አሁን በረዶ ወይም ቅዝቃዜ የሙቀት መጥፋት ምክንያት ነው። ልክ ሙቀት እያነሰ ሲሄድ ቅዝቃዜ እንደፈለገ እየሆነ ይመጣል ማለት ነው። ልክ እንደዚህ ጨለማ ነበር። እግዚአብሔር ልክ ብርሃንን ሲያመጣ በጥልቁ ላይ የእግዚአብሔር ብርሃን ሲመጣ ጨለማ ደግሞ ገለል አለ። አሜን ነው እንጂ እግዚአብሔር አምላክ ጨለማን እንደዚህ ክፋትን፣ መጥፎ ነገሮችን ምናምን እየፈጠረ ያንደፋድፋችሁ ብሎ አላስቀመጠም። የሚገርማችሁ ሮሜ 5:12 ላይ እንደዚህ ይላል። ይሄንን ትምህርት የሚያወግዘው ምክንያቱ ምንድን ነው? ሮሜ 5 በግልጽ ሲነግረን ኃጢአት በአንድ ሰው በኩል ወደ ዓለም ገባ። ቁጥር 12 ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ፣ አሁን ተመልከቱ፣ ኃጢአት በር ያገኘው በማ በኩል ነው? በአንድ ሰውዬ። አንድ ሰው ነው፣ አዳም ይባላል ስሙ። እግዚአብሔር የተመሰገነ ይሁን። በአማርኛ አደመ። ስለዚህ ኃጢአት በአንድ ሰው በኩል ወደ ዓለም እንደገባ ሁሉ ሞትም በኃጢአት በኩል። ተመልከቱ፣ መጀመሪያ የቀደመው ኃጢአት ነው፣ ቀጥሎ ማን ነው? ሞት ነው። ሞት አይደለም የቀደመው፣ ዝግ ነበረ፣ ለሞት ዝግ ነበረ። እንስሶችም አይሞቱም፣ አዋፍትም፣ እጽዋትም ሞት የሚባል አይታወቅም። ፒውርና ቆንጆ አኗኗር ነበር። እንስሶችና ምድር ላይ እንኳ ሞት የመጣው በሰውየው አለመታዘዝ ምክንያት ነው። ይህን በምን አወቅ በሉኝ። ሮሜ 8 ሲነግረን ፍጥረት ራሱ ያለመበስበስን ተስፋ፣ ፍጥረት ማለት ኤኒ ፍጥረት ማለት ነው፣ ኢዚ ክሊር፣ በተስፋ ያድራል። የእግዚአብሔር ልጆችን መገለጥ በናፍቆት ይጠበቃል እና ይህንን መበስበስ ያለመፈለግ ማለት ነው። አንድ ቀን ከመበስበስ ህይወት መውጣበት ጊዜ አለ ብለው በናፍቆት ይገዛል። እሱ ብቻ አይደለም ይላል፣ ይሄ የተወለደው ስጋችን ክርስቶስን በማግኘት ዳግመኛ የተወለድ ነው እኛ ስጋችን ራሱ በተስፋ ነው የሚኖረው። አንድ ቀን ወደ አለመበስበስ እሻገራለሁ ብሎ በነገር ሁሉ ላይ ሞት እንዲመጣና እንዲነግስ ያደረገው የአንድ ሰው መተላለፍ። አዳም ቢበላም እኛ ባንበላም ምን አገባን ማለት አንችልም። አዳም የኪዳን አባት ስለሆነ ወይም ትውልድ ወካይ ሰው ስለሆነ ከዛም ባሻገር የሰው ህይወት ጠቅላላ እሱ ውስጥ ስላለ እሱ የበላው እሱ ያጠፋው እሱ ያልታዘዘው ከሱ እየተካፈል ነው። በእኛ ግን እግዚአብሔር ህይወትን በየጊዜው እየጠፈጠፈ እንደ ሙልሙል ዳቦ ለሰዎች የሚያድል አይደለም። አንድ ጊዜ ህይወትን ፈጠረ፣ በአዳም ውስጥ አስቀመጠ። ከአዳም እየቆረሰ ሰው ይወጣ ነበር አንዱ። ለዚህ ነው ሰው ሁሉ ሪዋይንድ ቢደረግ አዳም ውስጥ የሚገባው። ኦሮሞ፣ ትግሬ፣ በጠቅላላ ቻይና፣ ጃፓን ምናምን የሚባል ጠቅላላ ሪ ካደረጋቸው ጭንጭሩ ጭሩ እያለ አዳም ውስጥ ነው፣ ጭንጭሩ አዳም ውስጥ ነው፣ ጭንጭሩ አዳም ውስጥ ነው። ስለዚህ አዳም ሲበላ አብሮ በላ፣ አዳም ሲረገም አብሮ ተረገመ። ፍጥረት ጠቅላላ ከአንተ የተነሳ ምድር ምን ትበላለ? ትረገማል። ስለዚህ ኤቭሪ ነገር አንደር ከርስ ሆነ ቢኮዝ ኦፍ አዳም። አሁን እኛ ስንወለድም ንጹህ ሆነ መወለድ አልቻለም። የደከመ ህይወት
ሟች ህይወት በስባሽ ህይወት ይዘን ወጣን ማለት ነው። ስለዚህ ለስጋችን ሟች ሆነ ማለት ነው እንጂ ዘላለማዊነትን እግዚአብሔር በእኛ ውስጥ አድርጎ እንድንኖር ነበር የእግዚአብሔር ፍላጎት። ስለዚህ ገባ ካለ በፊት የለም ነበር ማለት ነው። የእግዚአብሔር ቅድ እንድንሞት አድርጎናል ነበር ማለት ነው። ከዛ በኋላ በሰው ሁሉ ላይ ኃጢአት ነገሰ ነው የሚለው ይላችሁ። ኢቭን ነገሰ የሚለው ኃጢአት ባልሰሩ ሰዎች ላይም ጭምር በሰራ ላይ ብቻ ባልሰራ። ከዚህ ፊት ነገር ያለው አዳም ሲበላ እኛ የለንም፣ ፓፓዬ ብላ አቮካዶ ብላ የምናውቀው ነገር የለም። አዳም በበላ ግን አንተም በልታል ተባልኩ አይደለም እንጂ ነበርንኛ። እጸ በለስ ይብላ ፓፓዬ ቁልቃሊ ብላ የምናውቀው ነገር እኮ የለም አይደለም። የአዳም አበላል ይመለከታል ተባል። ለምን? አዳም የኪዳን የዚህ ሁሉ ህዝብ ወካይ ስለሆነ ነው። ስለዚህ በአንዱ አዳም ኃጢአት ገባ፣ በአንዱ ኢየሱስ ህይወት ገባ። ስለዚህ ሞት በኃጢአት ምክንያት የገባ እንጂ እኛ እንድንሞት ተደርገን ተሰርተን አይደለም። ነገር ግን እግዚአብሔር ያንን ሞት ለበጎ ቀየረው። ኧረ በደንብ አሜን። ትዝ ይላችኋል ወዲያውኑ የህይወት ዛፍ የሚባለውን አዳም የመብላት ነገር ሲኖረው እግዚአብሔር ያችን በኪሩብ ሴፍ ዘጋ። ለምን? ሰውየው ያችን የህይወት ዛፍ ከበላ የማይሞት ያው ኃጢአተኛ እንደ መላእክ ስለሚሆን የማይቤዥ ስለሚሆን፣ እግዚአብሔር ግን ቶሎ አለና ያችን ዘጋበት። ስለዚህ የማይሞት ኃጢአተኛ ሆነ ከምትኖር የምትሞት ጻድቅ ብትሆን የተሻለ ነው። አረ በደንብ አሜን። እግዚአብሔር ተመቅኝቶ ሳይሆን ያቺን የህይወት ዛፍ የዘጋብን በሞት በኩል የሱን ዘላለማዊ ማንነት ወርሰን ከሱ ጋር እንድንኖር። ለምሳሌ አንድ ባልና ሚስት ቢኖሩ ሚስትየው መርር በሏት ብትኖር ከሰውየው ጋር መኖር ቢከብዳት፣ ሰውየው ደግሞ የማይሞት ዘላለማዊ ቢሆን ኪዳኑን ደግሞ ማፍረስ ባትችል፣ ሴትዮዋ ማድረግ ያለባት መፍትሄ ምንድን ነው? መሞት ነው ያለባት። አይሞትም እሱ ባልየው የማይሞት ነው። ዝም ብሎ የሚኖር ሰውዬ ከሆነ ማለት ነው ቁጣ። ኪዳን ማፍረስ ደግሞ ለሷ የተገባ ካልሆነ በአጭሩ ሴትዮዋ ከሰውየው ነፃ የምትወጣበት አጭር ዘዴ ሞት ይባላል። ከሞተች የት አግኝቶ ያገባታል? ከሞተች የት አግኝቶ ሚስቴ ይላል? ከሞተች የት አግኝቶ ይቆጣጠራታል? ስለዚህ እግዚአብሔር ከነገሰው ሞት ሚስት ካደረገን ሞት እንደፈለገ ከሚጫወትብን ሞትና የሞት ፍርሃት ጭምር በኢየሱስ ክርስቶስ በኩል ገደለንና አዳነን። ስለዚህ ሞ እንድንሞት አይደለም የተሰራ ነው። ግን ሞት የኃጢአት ውጤት ደግሞ የኃጢአት ደሞዝ ሆኖ ሮሜ 6:3 ይሄን ነው የሚነገረው። የኃጢአት ደሞዝ ነው ይለናል። ባጭሩ ውሻ በቀደደው ገባ ማለት ነው። ኃጢአት ሲቀድለት ተከትሎ ገባ ሞት ማለት ነው። አንደርስታንድ። ሞት ምን ማለት አይደለም የሚለውን ቶሎ ልንገራችሁ። መግቢያ ነው ዛሬ። ሞት ምን ማለት? ሞት ማለት የህልውና ማቆም አይደለም። ሰው ሞተ ማለት ከዚህ በኋላ አበቃ የሚባል ነገር አይደለም። ላይፍ የሚቀጥል ነው። እስቲ በደንብ አሜን። ገብቶቻል? አንዳንድ ሰዎች በቃ ሞት ጋር እናቆማለን ብሎ ያስባሉ። ሞት አይቀርም። እኔ ይገርመኛል፣ ግራፉ ራሱ እኮ ይገርመኛል። ታውቃላችሁ፣ ሞት ከተጀመረ በኋላ ራሱ እነ አዳም ከዛ በኋላ ያሉት ሰዎች ቢያንስ 200 400 ማት ጊዜ ነው የሞቱት። አንዳንድ ሚሊኒየም ኖረው ነው የሞቱት። አሁን ንማቱ ሳላ ሚሊኒየም ለሚሊኒየም ሩብ ጉዳይ አይደለም እንዴ? ኖሮ እድሉ ምኑ ህብረተሰብ ማህበረሰብ አቋቁመው ሞቱ። እግዚአብሔር ግን ሲያይ ይሄ የሰው እድሜ በስቷል አለ። ለምን መሰለ? በዛ ሰው ክፉ ነው። አሁን ለምሳሌ የሞቱ ደራሲዎች ምናምን መጥፎ እነ ኒቼ ምናምን ታውቃላችሁ አይደል? 900 ዓመት ቢኖር ሳይሆን ኒቼ ሬሬሬሬ ምን አይነት ስንት መጽሐፍ ጽፎ ሀገር ያበላሻል። ስለዚህ አይ አጫጭር 120 አለና ለሁሉም 120 ያረጋልን። አሁን ሙሴ ጋር መጣና 87 አለ። ደግሞ 78 ይበቃል። ከዛ ከተረፈ ደግሞ ድካም እያስቆለቆለን የመጣው ግራፉ። ከዛ ዳዊት ጋር መጣና ከሸማኔ ሞር ወሪያ ይልቅ ፈጠና አለ። አሁንም ዝቅ አለ። ሞር ወሪያ ያረገው እንደ ጥላ ነው አለ። ወረደ። ያዕቆብ ጋር መጣና ጭራሽ ጤዛና እንፋሎት ነው ብሎ እርፍ በቃ ወረደ። በቃ እንፋሎት እንፋሎት ምን ማለት ነው? ልታቅድበት ማችል የላይፍ እንትን ሆነ ማለት ነው። አጥራ እንፋሎቱ ነች። እንፋሎት አስረድቻችኋለሁ። ከዚህ ብረት ድስት ስከፍቱ እንዲህ ነው ፉ ብሎ የሚወጣ ጭስ። እዛ እንሄዳለን፣ እንነግዳለን፣ እንትን እናደርጋለን ምናምን ብለህ እንዳታስቡ። ህይወታችሁ እንፋሎት ናት። ምን ማለት ነው? እግዚአብሔር ቢፈቅድ በሉ በእንፋሎት አይታቀድም ነው። እንፋሎት ሽታ እንጂ ማንነት አይኖረውም። ኡፍ ብለህ ላጥ የምትል ሰውዬ ነህ። ኢዚት ክሊር? ስለዚህ ህይወት ከብሉይ ኪዳን ጀምሮ ሰው ወርዶ እንፋሎት ወይም ጤዛ ሆኖ አረፈ ማለት ነው። ስለዚህ እዚህ ውስጥ ያላችሁ ጠቅላላ ማለት ነው ህይወታችን እንደ እንፋሎት ነው። እንደ በገዛ ፈቃዳችን እዛ ከተማ ነግዳለሁ ብቻ አይደለም። ባጭሩ ምን ብለህ የምትሄድበትን አታቅድ ነው። እንደ እኔ እሄዳለሁ አትበል፣ እግዚአብሔር ቢፈቅድ በል። በሌላ አማርኛ እንደ አማርኛ አሁን አንዳንድ ጴንጤ እንደ አማርኛ ነው የምንለው፣ እግዚአብሔር ቢፈቅድና ብንኖር ማታ እንገናኛለን። ይሄ ያ እንትን ማሟያ አይደለም። በውስጥ ግን እመን፣ እግዚአብሔር ካልፈቀደ ማድረግ አልችልም። አቅመ ቢስ ነኝ። እንደ ደንብ ማሟያ ምንድን ነው? አረፍተ ነገር አይደለም ይሄ። እግዚአብሔር ቢፈቅድ የሚለው አረፍተ ነገር ሳይሆን ሪል ላይፍ መሆን አለበት። ቢኮዝ እንፋሎት ነው። መቼ ክምብል እንደምትል መቼ እንደምንሞት አናቅም። ዩ ጋት ሚ? የህልውና ማብቂያ እንዳልሆነ ደግሞ የምታውቁት አንደኛ ቆሮንቶስ 15:19 ሲናገር ምንድን ነው ያለው ጳውሎስ? እንደ የሰው ህይወት አለ በቃ ሞቶ የሚያቆም ከሆነ ከሰው ሁሉ ምስኪን ቸርች ውስጥ ነው ያለው አለ። ከሰው ሁሉ ለዚህ ህይወት ብቻ
ለ90 ለ80 ለ70 ብቻ ነው እንደ ጌታን ተስፋ ምናርገው አይደለም እኛ የሆነ ህሉናችን የሚያበቃ አይደለም ከሞት በኋላ ላይፋችን ይቀጥላል አንድ ሰው አሜን ይበለኝ ተስፋ ያለንን አይ ሞት ጋር ምናቆም አይደለም ግልጽ ነው ምስኪን አይደለንም አለበለዚያማ ክርስቶስ አልተነሳም መነሳቱ እኮ ቀጣይ ህይወት አለ ሚል አዋጅ ህይወታችሁ ላውጇል አራ አሜን ዳዊት ደስ ሚልኝ ቃል እንዴ ያለ ቅዱስህን መበስበስ ያይዘንድ አትተወው ከፋልና ስጋዬ በተስፋ ያድራል ምን ቅዱስህን መበስበስ ያይዘንድ አትተውም ስለ ኢየሱስ ነው የሚያወራው ሐዋርያ ሥራ ጻፊዎች ይሄንን ነው የሚሉት ዳዊት ስለ ኢየሱስ እንደማይበሰብስ መቃብር እንደማይቀር ስለ ኢየሱስ ተነበየ ምን ብሎ ቅዱስህን መበስበስ ያይዘንድ በሲኦል አትተውም ሲኦል የሚሉት እነሱ ያኔ መቃብሩንም ነው እዚህ ክሊር ምን ማለት ነው እንግዲያው ኢየሱስን ካስነሳው የኔም ስጋ ይነሳል አሜን በስብሼም መቃር አይደለም እሱኛው አይበሰብስም እኔ ግን ለምን እዛው ላይ ዳዊት ግን በስጋው መበስበስን አይቷል ይላል ስለዚህ ስለ ራሱ አይደለም ያወራው ስለ ኢየሱስ ነው አሜን ኢየሱስ አይበሰብስም ይነሳል የሱ መነሳት የናንተ መነሳት ምክንያት ነው አሜን እሺ አንዴ እነሳለሁ በሉ ስለዚህ ሞት ማለት መቃብር ጋር ላይፋችን አከተመ ከዚህ በኋላ ተስፋ የለም ማለት ሁለተኛ ሞት ማለት ማንቀላፋት አይደለም ማንቀላፋት ኢኔሴስ አንዳንድ አስተማሪዎች ምን ይላሉ ዝም ብለን እንተኛለን በህልም ዓለም መኖር ነው አፈር ውስጥ ሞቆን ይላሉ መኖር ነው ብሎ ያስባሉ ሞት ማለት ኢየሱስ ልጅቷ ተኝታለች እንጂ ሲል ዝም ብላ ተኛለች ለማለት ሳይሆን ቅጽበታዊነቱን አጭርነቱን ባካቸው አሜን ብሎ ይሄን በመናወክ በሉኝ እንግ ዝም ብሎ መተኛት እንዳልሆነ ጎኑ ያለው ወንበዴ ሊሞት ሲል ምንድነው ያለው ዛሬ በገነት ከኔ ጋር አሜን ተሆናለ ስጋ እዚህ ሊሆን ይችላል አንተ ግን በገነት መቼ አሁን ጩና አሜን ስለዚህ ዝም ብሎ ሽው ወበለን ተኝተን የምንቀርበት ህይወት አይደለም ከዛ እኔ ራሱ የሚገርመኝ እኮ እነቴን እኮ መላቸው እነ ጳውሎስ እንዴ ሊወዱት ቻሉ ፊልጵስዩስ አንድ ላይ እኮ ሲናገር ምን እንደሚናገር እኔ ብሄድ ይሻላል ይላል እና በሁለት ነገር መካከል ይጨነቃሉ ይላል እንዴ ይሄ ነገር ለምን እኔ ጋር የለም ብዬ አንዳንድ ቀን አስባለሁ እነሱ የበራላቸው የሆነ ነገር አለ ያ ነገር ለኔ ሊበራ ያስፈልጋል አንድ ጊዜ አሜን በሉ በሁለት ነገር ይጨነቃሉ አለ ግን አለ እዚህ ምኖረው የራሴን ኑሮ ለመኖር አይደለም አለ ጥቅሙ ለናንተ ስለሆነ ነው እንጂ እዛ ቢሄድ የተሻለ ነው ለምን ከሱ ጋር በደስታ እንደምኖር አቃል ባይዘው ያኛው ላይፍ ካልተሰበከ በስተቀር ሁልጊዜ እዚህኛው ላይፍ ከተሰበከ ያንን የመናፈቅ ነገራችን ያንሳል ስለዚህ ሞትን አንስተን ማውራት ያለብን እላ የተሻለ አየ እዚ ዘላለም እንድንኖር አክሱም አውል ሴትዮ አይጸለዩቹን ከዚህ ፍን ነግራቸው አላል ሁሌ የጸለይ መጸለይ አሮጊት ነበር ዛፍ ጋር ይሄደች እንዴ እግዚአብሔር ወይ እንዴ ባክድሚ ስጠኝ ትላል በየቀኑ አንድ ጩጬ ላይ ተደብቆ አንድ ቀን እማማ ጸሎትሽን ሰምቻለሁ ሲላ ሴትዮ አደስ አለችው እንዴ ጌታ ያሉ በቃ እድሜ ስጠኝ ስንት ልስጥሽ ሴትዮ አጠቀነቁ 100 ያንሳል 200ም ሊሉ ይፈልጉ ያንሳል 300ም ያንሳል አሰባሰብ እንዴ የኔ ጌታ እንዴ ኑሪስ ብለ ብትቶኝ አሉ ፈጨቸው ነው ሊኖሩ ማለት ነው ሴትዮ ይውላችሁ ማንንም ሰው እዚህ ምድር ላይ ዝም ብለ መኖር እንፈልጋለን ግን የነ ጳውሎስ የገባቸው ደሞ ሲገባን ቢድ ይሻላል ጩና አሜን አሜን እዛ ጋ ያለው አምልኮ እዛ ጋ ያለው ክብር እዛ ጋ ያለው ጸጋ እዛ ጋ ያለው የክርስቶስ መገለጥ ይናፍቀንና መዝሙራችን ወደዛ ይቀየራል አይታ ብዙ ሰው ቆንጆ የሚሆነው ብዙ ሰው መንፈሳዊ የሚሆነው ብዙ ሰው ትሁት የሚሆነው የት ነው መቃብር ቦታ እኮ ነው እነቴ እንምላችሁ እህ በጎማ እየተራጨ መሄድ እንትን ያለ ሲጋራ ያጨሰ የሚሄድ ሰው ጠቅላላ መቃብር ቦታ ሲጋራ ያጨሰው ሱስ ራሱ ይጠፋበታል ታውቃለህ ሬሳ ሳይ በቃ ከው ይላል በቃ ይጠፋ አያጨስም እለፉ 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 ይላል ያ ጥጋበኛ ሰው ይራሱ እለፉ እለፉ ይላል ለምን ይመስላል ሞት ኤቭሪባዲ እንደሚያጠፋ ያውቃል ስለኛ ግን ሲናገር ኢየሱስ ክርስቶስ በመሞቱ ምክንያት አለ በሞት ፍርሃት እስራት ውስጥ የነበሩትን ነፃ ወጣቸው አሜን እኛ አንድ ነፃ ይወጣ ነው አሰራሩ እንደሆነ ታውቃል የሞት ፍርሃት የሚባል እስጪውና አንዴ አሜን በሉ ባክ አው የሞት ፍርሃት የሚባል በክርስቶስ ኢየሱስ ተሰብሮልናል አሜን ስለዚህ ነው ይሄን ነገር ስናወራ ነው ነፃ ወጥቻለሁ አልወጣው መውጣት አለብኝ እንላለን ማለት ነው እንጂ ኢየሱስ የሞተበት ሪዝን አንዱ እናንተን ከሞት ፍርሃት ነፃ ለማውጣት ሞቶ መቅረት እዛ አንቀላፍቶ መቅረት እንዳልሆነ ራሱ እኮ ዕብራውያን 11 አይታችኋል ስለ ሞቱ አማኞች ይናገርና እንደውም ውስን ነው የሚናገረው በደንብ ቢናገር ሜቢ ተሳስተን እንጸልያለን ብሎ ፈርቶ ይመስለኛል ሰውዬው ቁጣ ትምብሉ ስለ ሙታን አወራ እንደዚህ አርጉ አለና በኋላ ምራፍ 12 ስለመት እናንተም አለ አያ ሲና ተራራ ላይ የደረሱት አለ ጥጃ ራሱ ሲደርስ ይሞታል አለ እናንተ ጭራሽ አለ ወደ ጽዮን ተራራ አሜን
ወደ ጻድቃን መንፈሶች ለካ በጣም እግዚአብሔርን ዛሬ ገርሞኝ እሱ ነው በጣም እግዚአብሔርን ያመለከን ስንሄድ ታውቃላችሁ በገነት ክርስቶስን ከመያመልኩ ጻድቃን ጋር አሜን ወደዛ እንደርሳለን አሜን ነው ወይ ምን ማለት ነው ተነጥቀን እኮ አይደለም አምልኳችን ይቀላቀላል አሜን ስለዚህ ነው ተራ አምልኮ አይደለም ከጻድቃን መንፈሶች ጋር ስለዚህ ሄያውናቸው ተኝተው አልቀሩማ በስብሰው አልቀሩማ ጮህና አሜን በሉ አንዴ ስጋቸው አርፏል እንጂ እነሱ በሰማይ ናቸው ከእግዚአብሔር ጋር ናቸው ስለዚህ ሞት ማለት ሽብሮ በህል ማለት መኖር አይደለም ሶስተኛ ለአማኝ ደግሞ ሞት ማለት ቅጣት አይደለም የኃጢያት ግን ውጤት ነው because እኛ ልክ በክርስቶስ ነው ኩነኔ የለብንም አሜን ነው ኩነኔ የለብኝም ስሞት ተቀጥቼ አይደለም ውጤቱን ነው የተቀበልኩ ውጤቱ ደግሞ ያ ስጋዬ ባጠፋው ጥፋት ምክንያት መሞት አሁን ልክ ጌታን ስንቀበል መጀመሪያ መንፈሳችን ይድናል ልክ ነኝ ከዛ በኋላ ነፍሳችን ለለት ለት ይድናል ይሄ ስጋችን ግን በተስፋ ቢያድርም መጨረሻ ላይ ከሞት በኋላ የሚበሰብሰው የማይበሰብሰው ለብሶ ይነሳል አይበሰብስም የሚበሰብስበት ሪዝን የኃጢያት ኃይል ውስጥ ስለላለን እኔ እንደውም የሚመስለኝ በኋላ ማንበሰብስበት ሪዝን ራሱ ኃጢያትን በስሪንጅ ከዚህ ውስጥ ምጥጥ ስለሚያደርገው መበስብስ ለካለም ከሞት በኋላ ይሄ ኃጢያት መስራት የማይችል ኃጢያተኛ ማንነት የሌለው ሲሆን የማይበሰብሰው ነው ይነሳል ኦኬ አላሜ አሜን ስለዚህ ለአማኝ ኩነኔ የለባችሁ ማለት ነው 8 አንድ ሮሜ 8 አንድ አንድ ሰው በክርስቶስ ሲያምን ኩነኔ የለበትም ነፃ ናችሁ ይሄን ታምናላችሁ ይሄን ነፃ ይሆናችሁት ደግሞ ሰርተን አይደለም ማንንም ሰው መስራት አይችልም ሰው በህግ ራሱ ህግ ለምን እንደተሰጠ ልንገራችሁ አንዴ ህግ ሰው ዝም ብሎ ሲሞት ለምን እንደሚሞት አያውቅም ሮሜ ይሄን ነው የሚነግረን ከአዳም ጀምሮ እስከ ሙሴ ያለው ሰው በምን ምክንያት እንደሚሞት ስለማያውቅ ምንድነው የሚደፋን ይላል በየቀኑ ምንድነው ያንደባደፈን ይላል ከዛ ህግ መጣና ተሰጠው ይሄን ስለጣስክ ነው አ ከዚህ በታች ስለምትጫወት ነው ብሎ ሲነግረው አሃ ሞት ይመጣል ስለዚህ ነው የሚለው ህግ አንደርድሮ ወደ ኢየሱስ አመጣችሁ ለምን ስታይ አሃ ሞት በዚህ ነው እንደሚመጣው ትላል አ ው ልፈጽመው ማልችል ምን ይሻለኛል ስትል ኢየሱስ አሜን ጸጋ አሜን ከዛ ነው ህጉ አንደርድሮ ወደ ኢየሱስ ህጉ በራሱ ነውር አይደለም ወሻሻም አይደለም ንጹህ ነች ይላል ግን አቅምህን ነው የሚያሳይ አለበለዚያ ስሙኛ እንዴ አለበለዚያ ህጉ ባይመጣ ኖሮ ሰው ሁሉ ልክ ይሆነ ይመስለዋል ልክ ነኝ ብሎ ያስባል አሁን ለምሳሌ ሃይዌይ ላይ ስነዳ እኔ ስነዳ በ80ም ልንዳ በ100ም ልንዳ ልክ ነኝ ህግ እስከሌለ ልክ በ80 ንዳ የሚል ግን ካለ እሷን ከጣስኩኝ ህግ ወጥ ነኝ ህግ የተጻፈው ጥሻለሁ አልጣስኩም የሚለውን ነገር እንድትለይ ነው ስለዚህ አንተ ደግሞ ከመጣስ ውጭ ልትሆን ስለማትችል ሌላ ረዳት ያስፈልጋል አሜን አራ አሜን እሺ አሁንም የተጋቡ ባልና ሚስት ቢኖሩ ቃል ኪዳን ይገባባሉ ሴትዮዋ ግን ማትወደው ከሆነ ትኖራለች ግን ለሰውየው የመኖር ኃይል አትሰጥም አይላትም ኃይል አይሰጣትም ህጉ ግን ምን ይላል ትዳርሽን ብፈጪ ንግሬሻለሁ ነው የሚላት አፍቅራ የመኖር ግን ኃይል አይሰጣትም ጸጋ ግን የሚባለው ጉልበት አፍቅረን በደስታ እንድንኖር ኃይል ይሰጠናል ህግ ስራ ስራቱን ነው እንጂ ምናገር ኃይል የለው ዝም ብሎ እንትኑን ያሳያል ግን ላንተም ይሰጠ ፓወር የለው አይ እንት ልክን ያሳያል ይሄ ነው አቀም ከዚህው ነገር ያለው ምናምን ነው እንጂ ቢለው ኃይል አይሰጥም ጸጋ ግን ኃይል ይሰጠናል አሜን ለክርስቶስ ምን ኖርበትን ምን ወድበትን ምን ገዛበን ምን አገለግል ፓወር ይሰጠናል አሜን ሲንገል እስቲ አሜን በመጨረሻ ሞት ማለት ሪኢንካርኔሽን ነው ምናምን ይሉታል ብቻ አይ ዶንት ኖ ኢንዱይዝም የሚባል እምነት አለ በጣም የሚያስቀኝ እምነት እሱ በሁሉ ነገር ያስቀኛል ኢንዱይዝም ይገርመኛል በቃ ባለፈው ነገር ያቸው አለ መሬት ብለዋል መሬት ዝሆን የተሸከማት ያሉ ሰዎች ናቸው እኮ እንደው በእውነት ከተሳሳታችሁ ኢንዱይዝም እንዳትሆን እንደው ሚሳሳት ካለ ማለት ያው ኢንዱይዝም እንደው ጭንቅላት ያለው ሰው እንደዚህ ያስባል እንዴ መሬትን ዝሆን የተገጣጥመው በጭንቅላት ተሸክመዋት አይደለም ከዛ ዝሆኑ ማጅራቱን ሲበላው ብሉር ሲል የመሬት መንቀጥቀጥ ይሆናል እንዴት ይሆናል ይሆናል ከዛስ ዝሆኑ ኤሊ ላይ ቆሟል ይላሉ ደግሞ ምን አለ ራስስ ቆሞ ቢያልቅ ኤሊ ላይ ኤሊስ እባብ ላይ እንዴ በእውነት ለዚህ ነው እኮ ይሄ ግሩም ሰርከስ ነው ማለት ሁሌ this is circus አይገርማችሁ የኛ አምላክ ግን ሲናገር ማለት መሬትም በባዶ ቦታ ላይ አንጠለጠልካት ይላል ደሳይል መስጪሁና አሜን አሜን እሱ ብቻ አይደለም የኢንዱይዝም አንዱ ምነት የሚገርመኝ ሰው ከሞተ በኋላ እንደ የሰራቹ ጥሩ የሰራ ላም ካልጠፋ እንሰሳላም በያለ
ለምን እንደው ላም የማይበሉት እነሱ አክስቴት ሆናለች የሚል ጭንቀት በሬውን ሲያ አጎቴስ ቢሆን ይላሉ። አብዛኛው አትክልት በልናቸው እንደው እግዚአብሔርቷቸው እንጂ አትክልቱንም አያት ምናን ባርጎ ቢያስብኩ የሚበሉ ሊያጡ ነው እነዚህ ዙጅ ገብቷቸው ልያልኩ ያሉት። ሞት ማለት በሌላ እንሰሳ ሆነን ወይም በሌላ ነገር ሆነን ምን መጣበት መንገድ አይደለም። ግን አንድ ነገር ስሙኝ፣ ይሄ የሚጠፋው ሰውነታችን ይሄ የሚበሰብሰው ክብሩን ሰውነቱን እንዲመስል ይለወጣል። አሜን። ይሄው ነው የሚልኩ የተዋረደው ስጋችንን ነው የሚልኩ የተዋረደው በሞት የተዋረደ በኃጢአት የተዋረደው ስጋችንን ክብር ሰውነቱን እስኪመስል ድረስ ይለውጣዋል። አንድ ሰው አሜን ይበል ባካችሁ። ስለዚህ ቆን የጻድቃን ሞት የተባረከ ነው ተባለ። አንድ ሰው አሜን ይበለኝ ይላል መጽሐፍ ቅዱስ። ቆንም የጻድቃን ሞት ባይዘወይ ክብሩን ሰውነቱን ይመስላል ይላል። እሱ ብቻ አይደለም እኔ የገረመኝ ማለት ነው እነቴን ነው ማለት የገረመኝ ነገር ማለት ስን ሰውነታችን ሊያበራ ይችላል። በኋላ ሌላ ቀን ነግራቸዋለሁ ምን ለብሰው ስጋ ምን እንደሚል ሊያበራ ይችላል። ቢኮዝ ጻድቃን እንደ ከዋክብት ያበራሉ ይላል። በቃ ሊያበራ ይችላል። ቢኮዝ ሙሴ ላይ ይቻለው ሙሴ ክብሩ ጋር ቆይቶ ሲመጣ ፊቱ አበራ በመጋረጃ ሸፈናት። ከዛ ግልጥ ሲያረጋት እስከ ማታ ነች እልም ትላለች። የሆነች ላይቷ ትንሽ ነች። እኛ ግን ይላል ሙሴ ፊቱ ላይ መጋረጃ እንዳደረገ ሳይሆን ከክብር ወደ ክብር መንፈስ ከመሆን ጌታ ጋር ሰው የለም እዚህ ቤት እስቲ አሜን በሉ ወገን። እንለወጣለን ወደሚያበራ ስጋ ወደ ፍጹም ወደ ሆነው መመስበስ ወደማይችል ሲንገል ለማካቹ አሜን። ስለ ቅዱሳን ትልቅ ተስፋ ትልቅ ርስት ትልቅ ተስፋ ኢየሱስ ራሱ አለኮ አባቴ የላከኝ ፍቃዱን እንዳደርግ ነው። ዮሐንስ 6 ላይ ምንድነው ፍቃዱ? ስለ የሰጠኝን እንድጠብቅ ብቻ አይደለም ከሞት እንዳስነሳቸው። ጮና አሜን አሜን። ስለዚህ በዚህ ነው የምንጽናናው። እኔ ከሞት ተነስቼ ኑሮ ምኖር ሰው አሜን። ኖሬ ኖሬ በሞት በኩል እኖራለሁ አሜን። ሞት ጋር ላይፍ የሚያበቃ ውሻና ድመት ሆኜ የምመጣ በህልም ዓለም የምኖር ሳይሆን በዚህ ህይወት ተስፋ ካደረጋችሁ ከሰው ሁሉ ይልቅ ምስኪኖች ናችሁ። ለ70 ለ50 አመት ብቻ አቅዳችን ከሆነ ምስኪኖች ዘላለም ከክርስቶስ ጋር እየዘመርን ደስ እያለን የምንኖርበት ብርሃናማ ዘመን ከፊት ለፊታችን አለ። አጨብጭቡና አሜን በሉ። ኢየሱስ ያድናል፣ ኢየሱስ ያድናል። ባይ ዘ ወይ ሰው ረጅም አመት ኖረ ቢባል ስንት አመት ነው? 100 187 ቴንክ ዩ በቃ ጥሩ ነው። ብቻ 300 ሚሁን በእግዚአብሔር አቆጣጠር አለ 1000 አመት እንደ አንድ ቀን አሳዛኝ ነው። 1000 አመት የኖረ ሰው የለም። ሰውየው ግን 1000 አመት እንኳን ኖሮ ከሞተ በአንድ ቀን ከቻልክ ነው የሚባለው ወይ ቶሎ መጣ ነው የሚባለው። እኛ ታቀላላ ደግሞ 1000 አመት አይደለንም ስንት ነን? 70 80 ምናምን። ስለዚህ በእግዚአብሔር አቆጣጠር የሚመስለኝ ነው ከመሳሳት በፊት ይመስለኛል። ብዙዎቻችን ሚካኤል ሳይ ወይ መሳሳት በላ መጣ ነው የሚለው ኖሮ ኖሮ ሞቶ ምን ከመሳሳት በፊት። ስለዚህ እንፋሎት የሆነ ላይፍ ስለሆነ ሰው መደሰት የሚችለው በየትኛው ነው አለ። ስለዚህ እንናፍቃለን አለ። ምን እናፍቃለን? ምንድነው የምንናፍቀው? ከዛ የሚመጣ መድኃኒት አለ። አገራችን በሰማይ ነው። ሁለት ትንሳኤ ለተተንሳ ያለ እኛ ጻድቃን ቀድሞ ይነሳሉ፣ ኃጢአተኛ እዛው ይቆያል። ኢየሱስ ጌታ ነው። አሜን። እዛው ለጥ ብለው ይቆያሉ። እኛ ከኢየሱስ ጋር ሰርጋለን፣ በቃ እንደሰታለን። ሺው አመት ግን ሲያልቅ ይላል ሁለተኞቹም ይነሳሉ። ሰው ስለ ሞት ማወቅ ያለበት አንድ ነገር ብቻ ነው፣ መሞት ግዴታ ነው። በቃ አልሞትም የሚሉ ብዙ አስተማሪዎች ተነስተዋል። ጊዜያቸውን እየጠበቁ ሞተዋል። ባይ ዘ ወይ እነዚህ ትምርቶች የሚነሱት ከፍርሃት ነው። አሁን ለምሳሌ አርዮስ ሲወል የለም ያለው ከልጅነቱ ሲወልን ይፈራ ነበር ይባላል። የለም አለ በቃ የለም ብሎ ድርቅ አለ። ጨለማና ሲወል ይፈራል አሉ እንዲሁ ለእንቱን ሳነብ ባክግራውንዱ። ስለዚህ ሰው የሚፈራውን ነገር የለም ቢል ይሻለዋል። ሞትን መፍራ እኛ ከሞት ፍርሃት ነፃ ነን። መፍራት አይደለም ያለብን፣ ከሞት በኋላ ያለንን ተስፋ በማድረግ መናቅና መጨረሻ ላይ ድል የሚነሳ ጠላት እንደሆነ ነው አንደርስታንድ ማድረግ ያለብን። አሁን አልተሸነፈም ሞት ባይዘ እያንዳንዱን ይገላል፣ እያንዳንዱ ሰው ይሞታል። ግን ስሙኝ መጨረሻ ላይ አለ ጳውሎስ ሲናገር ድል ይነሳል አለ። ከሞት ስንነሳ አንድ መዝሙር እንዘምራለን አለ። የሞት መውጊያ ኃጢአት ነው አለ።
አያ ኃጢአት ከሌለ ሞት ምን ይሆናል? ጉልበት የለም። ኦሬዲ ኃጢአት ካንተ ላይ ሲሰበር አንተን መግደል ስለማይችል አንተ ጮክ ብለህ ትዘምራለህ። ምን ብለህ? ሞት ሆይ መውጊያ የት አለ? ጮህና አሜን በሉ እንጂ ሰብሮታል የሚል ዝማሬ ከቅዱሳን አፍ ይወጣል። አረ በደንብ አሜን። ሞት ከዛ በኋላ ሞትና ኃጢአት ሲኦል ተጣሉ። ያበቃላችኋል። ከዛ በኋላ ለቅሶ የለም፣ ሀዘን የለም፣ ጭንቀት የለም፣ ሆስፒታል የለም። ቀንም ሌሊትም ከበጉ ጋር ራይ 26 የመጀመሪያው ትንሳኤ ተካፋይ የሚሆኑ ብፁዓንና ቅዱሳን ናቸው። የመጀመሪያው ሁለተኛው ሞት በእነርሱ ላይ ስልጣን የለው፣ ነገር ግን እግዚአብሔር የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ። እኔ ስለ 1000 ዓመት 100 ዓመት ሚሊዮን ዓመት አይመለከተኝም። አንዳንዱ 1000 ዓመት ማለት እንዴት ነው ምናምን ምን ይጨነቃል። አትጨነቅ። 1000 ዓመት አንድም ቀን ከሆነ ከሱ ጋር ንገሷን ከፈለገ ሚሊዮን ይሁን እኔና አላብራራለም፣ ግን ብቻ ከኢየሱስ ጋር ይነግሳሉ። አሜን። ካህናት ነህ አብረህ ትነግሳለህ 1000 ዓመት። ከዛ ሁለተኛው ትንሳኤ ደግሞ ኃጢአት ላደረጉ ይነሱና ወይም በክርስቶስ ያላመኑት ይነሱና ፍርድ ይቀበል። መጽሐፍ ቅዱስ እንዲላል ዕብራውያን 9 ሲናገር ለሰው አንድ ጊዜ መሞት ከዛ በኋላ ፍርድ ተመድቦበታል። እነዚህ ግን የመጀመሪያውን ትንሳኤ የሚያገኙ ሰዎች ሁለተኛው ሞት በእነሱ ላይ ስልጣን የለውም፣ ሲኦል አይችልም። አሜን። ጮህና አሜን። አሜን። ለመኖር ነው የሚነሱት። አሜን። ሃሌሉያ። አሜን። ከዛ በኋላ ይዘምራ። አይ መቃብር ላይ እኮ የሚዘመሩ መዝሙሮች ቸርች ውስጥ ቢዘመሩ አንዳንዴ አሪፍ ነው። እንትን የሚለው ምንድነው? መላእክት ይጠሩኛል የሰማይ ደጅ ከፍተው እንግዲህ ዓለም ፍጹም ቤት አይደለም። በእውነት እኮ የምር ግን ካሰብ ነው ማለት ነው። የምር አንዴ ምር አድርገን ብናስበው የሰው እድሜ ገንፎ እስከ ንፍሮ ነው ብያለሁ እኔ። ኤቭሪባዲ ሲወለድ በገንፎ ነው፣ ገንፎ ይገነፋል። እንኳን ማርያም ማረችሽ ይላል ግማሹ፣ እንኳን የማርያም ልጅ ማረሽ ይላል ግማሹ፣ አልጋ ሰብረሽ ተነሽ ይላል። ምንም ይባል ሰውየው ላይፉ በገንፎ ይጀመር እንጂ ንፍሮ ከፊት ለፊት ነው። ከገንፎ እስከ ንፍሮ ተገድቦለታል። የምር እናስብ እንጂ እኔ ያው ስንት ዓመት እኖራለሁ ስል ኦልሞስት አጋምሻለሁ ከሆነ እኔ በቃ ጨርሻለሁ። እንደው ጊዜ ቸሮ ነው ራሱ 120 ቢሰጠን ኦልሬዲ ፊኒሽድ ተመናምኗል አይደለም። የምር ስለዚህ ነው እኮ ባሪያው ሲጸልይ ምን አለ? እግዚአብሔር ሆይ አለው ዳዊት ነው እኮ የእድሜን ቁጥር አስታውቀኝ። ለምን? ጥበበኛ እንደሆነ ቁጥሩን ካላወቅኩ ሸወዳለሁ። ስንት ቶቶ ብለ እንደሰጠኝ። ለምንድን ነው ጥበበኛ ብራቸውን በአሪፍ ያስተዳደሩ ሰዎች ስንት ነው እንዴት ነው ምናምን ብለው ኳልኩሌት ያደረጉ እና እንትን ያሉ ናቸው እኮ አይደለም እንዴ? ብር እኮ በያዥ እጅ ነው የሚበዛው ይባላል አይደለም እንዴ? እጅህ ለምን ከሆነ ነው የሚበዛው። ምን ማለት ነው? አያያዝ ያወቀ ሰው ጋር ትበዛለች እንጂ ሁሉም ጋር አትበዛም። ልክ ነኝ? ልክ ነኝ? ይሄ ማለት ንፉግ ሰው ጋር ማለት አይደለም፣ ግን በአግባብ የሚጠቀም እግዚአብሔር አሁን ምንም ባለጠጋ ቢሆን አላግባብ አይሰጥም እኮ። ባለጠጋ ነው እንጂ ጂል ኢንቨስተር አይደለም። የቱ ጋር እንደሚያወጣ ለማም እንደሚሰጥ ምናምን ያውቃልና አስቦ ቁጭ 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 ያረ። ስለዚህ እድሜን ቁጥር ልክ ስለ ትንሽ መሆኗ ሲገባል በእግዚአብሔር ፊት የምንኖረው ኑሮ አሪፍ ይሆናል። ሟች መሆናችንን የረሳን ቀን እንደፈለግን ነው የምንኖረው። እንደፈለግን በቃ እንረግጣለን። እንትን አናከብርም፣ አናመልክም። ለእግዚአብሔር ነገር ክብር አይኖረንም። ሰው እናንጓጥጣለን። አማራ፣ ኦሮሞ፣ ትግሬ፣ ሀደሬ፣ በርበሬ እንሰዳደበ በቃ ሁሉ ነገር። ነገ ሟች ነው ቢባል ማን ነው ደግ ማይሆን? ሶስት ቀን ነው እድሜ ቢባል ማን ነው ጥሩ ሰው ማይሆን? እዚህ ክሊር። ስለዚህ ወዳጆቼ ጳውሎስ አንድ ነገር ገብቶታል። እኔ መሄድ ነው የምፈልገዋል። ምን አይነት ውበት ቢያይ ነው? ምን አይነት ግርማ ቢያገኝ ነው? ምን አይነት ደስታ ቢኖር ነው? እግዚአብሔር ያንን ያብራል። አሜን። እስቲ ጩሁና አሜን በሉ። አንድ አንዳንድ ጊዜ እኮ የሰውን ድካም አየው አለና ማን ነው ሰለሞን፣ እዲ በጣም ይገርመኛል። የለፋበትን አይበላም አይልም፣ አይበላም አለም። ሰነፍም ጎበዝም በአንድ መቃብር ይሞታሉ። አይ እንትና ሬሬሬሬ እንትና ሀብታም ናቸው ተብሎ አፈር አይፈተግላቸውም። ዘሴም መቃብር ይገቧታል። እዛቸው ሪሽ አፈሩን ፈትጉ ተብሎ አይፈተግም። ዘሴም ፍትግ አፈር የለም። ጅልነት ነው። እንትን ስትሄድ ትጸርቃለህ፣ እንትን ስትቀበር፣ እዛ ስትቀበር ምናምን ቢያል የለም። እንደምንሞት ሲገባል ለክርስቶስ ያለ የሌለ ኃይላችን ሰጥተን መኖር እንችላለን። ኢየሱስ የሞተው ለኃጢአታችን ብቻ አይደለም ይላል ጳውሎስ። ለኃጢአት ሞተ ለእሱ እንድንኖር ነው። ገብተቻ? ብዙ ጊዜ አሁን ለኃጢአቴ ነው ሞተው፣ ለኃጢአቴ ነው የስ ለኃጢአት ነው ሞተው። ሁለተኛ ውስጥ ለኃጢአት ደግሞ ሞተ አንተ ራስህ ለእሱ ደግሞ እንድትኖር፣ ከዚህ በኋላ የምኖረው ኑሮ ያንተ ነው እንድትል ጩና አሜን በሉ። ሞቱ ይሄን ነው በአንተ ውስጥ ሚያደርግ። ያንተ ለራስ መኖር አቁም፣ ለዘር መኖር አቁም፣
ለትዳር መኖር አቁም ለኔነት መኖር አቁምና አሁን ለኔ ኑር የሚል ነው መልእክቱ ነው የሚለው አያ ሞ በሞቱ ማመን ለኃጢአቴ ብቻ ሳይሆን እኔ ለሱ እንድኖር መጽሐፍ ቅዱስ ውስጥ ያልሞቱ ሁለት ሰዎች አሉ ሄኖክና ኤልያስ ናቸው ሜቢ ይሞታሉ የሚል ተስፋ አለኝ ከፊት ለፊት ካልሞቱም ግን በሆነ መንገድ ተለውጠዋል ስለዚህ እኛ እኮ ሁላችንም እንኳን ሞትም ኢየሱስ ሲመጣ ነው የሚለን የተሰሎንቄ ጻፊ ኢየሱስ ሲመጣ የሞቱትን አንቀድም በዚህ ተጽናኑ ነው እንደው የሚለው የሆነ ቅዱሳን ይሞቱባቸው ነው ሰዎች በዚህ ተጽናኑ ጭራሽ አቀድምም አንተ እነሱ ባየር ላይ ስጋቸው ተነስተው ለብሰው የማይሞተው ለብሰው ባየር ላይ ሲመጡ እናንተ ደግሞ መሪለን ቡም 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 ያላችሁ ፍሊፕ ያረጋችሁ እየተቀየራችሁ ሳበቃብር ምናምንም ሳይኖር ማለት ነው እዚህ የማይበሰብሰውን እየለበሰ ባየር ላይ ያላችሁ እንነጠቃለን አለ አሜን ከኢየሱስ ጋር ነው አሜን እስቲ በደንብ አሜን አሜን ይሄ ነው ተስፋችሁና እርስ በርስ በዚህ ተጽናኑ አላግባብ ራሱ ሀዘን አያስፈልግም ይላል አሜን ነው ወይ ማዘን አለብን ወይ ማዘን አለብን ጳውሎስ ራሱ አዘነ ይላል እንትና እኮ ሊሞትብኝ ነበር ብሎ እንዲሁ እግዚአብሔር ባይመረልኝ ሀዘናችን ታላቅ ይሆን ነበር ይላል ማዘን አለብን ማዘን ኖርማል ነው እንዴ አንተ አገልጋይ አይደለ አንተ ቤት አይደለ እንዴት ነው መታዝ ነው ምን አትበል ማዘን አለብን እንዴ አምርረን እናዘናለን ግን ሀዘናችን ተስፋና እንትን የተቀላቀለበት ነው ጩና አሜን እንዳለ ማይዘም ብሎ እሚል አይደለም ተስፋ አለን ባየር ለመቀበል እንነጠቃለን የሞቱትን ደግሞ እናያቸዋለን ጩና እንደ አሜን ብሎ ባካኝ ስለዚህ ይሄ የማይበሰብሰው ልብሱ ሲነሳ በሰማይ ግሩም ጊዜ አለን ከኢየሱስ ጋር ይሄንን ስታስቡ ደስ ይበላችሁ ምን አይነት ህይወት ነው የሰጠኝ እንዳልበሰብስ እንዳልሞት እንዳልጠፋ ከዛ በኋላ ነው አውሬም የበላውን ይተፋል ባህርም ይተፋል እሳትም ይተፋል በመናምንም ይመጣ እንቱ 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 ያሉ ይሰጣሉ ከዛ እንዴት እንደሚለወጥ እንዴት እንደሚገጠም እግዚአብሔር ይወቀው ተገጣጥመ ብቻ እንተያያለን ሲቻዘር ጎናችሁ ላለው ደስ ይበል የማይበሰብሰውን ትለብሳለህ ትንሳኤ አለ ዮሐንስ 6:39 6 ኢየሱስ ያለው ደስ የሚል ቃል ነው ላምብቡ ከሰማይ የወረድኩት የራሴን ፍቃድ ለማድረግ ሳይሆን የላከኝን የርሱን ፍቃድ ለመፈጸም ነውና የላከኝን ፍቃድ ከሰጠኝ ሁሉ አንድ እንኳን ሳይጠፋብኝ እስቲ በሉት አንዴ የላከኝን ፍቃድ ከሰጠኝ ሁሉ አንድ እንኳን ብሎ አንድ ጩሁና ሳይጠፋብኝ በመጨረሻው ቀን እንዳስነሳ ነው በቃ ኢየሱስ ስለዚህ ነው የተላከው አለ አንድ ሳይጠፋ የኢየሱስ ናችሁ አይደል አንድ እንኳን ሳይጠፋብኝ በመጨረሻ ቀን እንዳስነሳቸው ነው አሜን ይሄ የኢየሱስ ተስፋ ነው አሜን ስለዚህ ነው ያለ በመጨረሻ ቀን አንድ እንኳን ሳይጠፋብኝ አስነሳለሁ አሜን ጩና አሜን አሜን ኢየሱስ ለምን ተላከ በመጨረሻው ቀን አንድ እንኳን ሳይጠፋ እንዲያስነሳ ስለዚህ አማኝ ተስፋ ቢስ ሳይሆን ሙሉ ተስፋ ያለው እውነት እውነት እላችኋለሁ ስፍራ አዘጋጅላችሁ ዘንድ ሄዳለሁ በአባቴ ቤት ብዙ መኖሪያ አለ አባት እንደሌላቸው ልጆች አልተዋቸውም ዳግመኛ እመጣለሁ ወስዳችኋለሁ ብሏል ኢየሱስ አንድ አጨብጭቡና ጮሁና አሜን በሉ ባካችሁ ኢየሱስ ተስፋ ሰጥቷል ብትሞቱ በሕይወት ትኖራላችሁ አንድ ሰው አሜን ይበለኝ ዛሬ ስለዚህ ነው የሞት መንፈስ የሚያስፈራራችሁ ሲባል ጳውሎስ እንኳን ሊፈራው ይፈልገዋል ስለዚህ ለመሞት የሚፈልግ ሰው ደግሞ የሞት መንፈስ አያስፈራሩም ኦልሬዲ ሰውየው ለመሞት ስታንድ ባይ ነው አግንቼ ብሎ ነው የሚሞተው አረረ እሱ ጋር ትሂድ እንዲሁም በቋፍ ነው የሚባለው ሰውዬው በአውራጣቱ ቆሟል ለመሞት እንዲሁ ቶሎ እንደሚል ሰውዬ እገልሃለሁ ብትሉ ምንድር የሚለው በለኝ ነው የሚለው አንደርስታንድ ይሄ ማለት ግን ራሳችሁን እያነቃችሁ ሙቱ ማለት አሁንም እንዳቸኩሉ ስራችሁ ሲጠናቀቅ እግዚአብሔር በራሱ ጊዜ ይወስደናል ስራስ ካለን ድረስ ግን ከጸጉራችን አንዷ አትነቀልም አንድ ሰው አሜን ይበለኝ አው ከጸጉራችን አንዷ አትነቀልም እዚህ ምድር ላይ የእግዚአብሔርን ስራ እንሰራለን አሜን ሲንገል እስቲ አሜን ግን ተስፋን ሞት እንደሚው ከሚፈሩ ጋር እየፈረን ከሚጨንቁ እየተጨንቀን ምን ኖር ሳይሆን አለን አሜን አገር አለን ጌታ አለን ተስፋ አለን አስነሳቸዋለሁ ያለ ጌታ አለን አሜን ጎናችሁ ላለው ለመጨረሻ ኢየሱስ ያስነሳል በሉት አሜን